ይሄ ሆዷ እዚህ ጋር ነበር አሁን አይታችኋል ና ና አንተ አይታህ ሆዷ የቱ ጋር ነበር በጣም ከፍታ ትልቅ ሆዷ እንደርጉ ሴት ነበር immediately gappa ተመልከተው ባ ሄሎ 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 ፖፖፖ ጌታ መቀበል ፈልጋለሁ ጌታ መቀበል ፈልጋለሁ ጌታ መቀበል ወሰ እስቲ ጮት ያለው እንዴት ይበለው እንዴት ይዘምራለው እንዴት አረ ይሰማ እንዴት እንዴት ይዘምራለው እንዴት ክብርቴ እስቲ እልላላልበኝ ደላቴ መቷድኖኛል አባቴ እልላላልበኝ ደላቴ ድኖኛ አረበለዋ እልላላልበኝ ደላቴ መቷድኖኛ እልላላልበኝ ከሳሼ ሰላሊ እዘምራለሁ እዘምራ አራያ ዘበት እዘምራ አለው እዘምራ ለደበቀ ጌታ እዘምራለሁ እዘምራ አለው አለው እዘምራ አጋንንቶችን በኢየሱስ ስም ጸልያለሁ አሜን ተራመጂ ማሜ ኢየሱስን አመስግኚ በኢየሱስ ክርስቶስ ስም በሽታን እርግማንን ከላዩ ላይ ሰብሬያለሁ አሜን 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 አይዞሽ ተራመጂ ማሜ አይዞሽ ተራመጂ የታል የታል እልልታ ለጌታ ጨብጨባ ለጌታ እልላላልበኝ ደላቴ መቷድኖኛ አባቴ እልላላልበኝ ደላቴ መቷድኖኛ ሶት ያለው እልላላልበኝ ደላቴ መቷድኖኛ አረጆት ያል እልላላልበኝ ደላቴ ከሳሼ መቷድኖኛል ታላቴ መቷድኖኛል የታላ እልላላልበኝ ታላቴ መቷድኖኝ አረጆት ያለው እልላል ያው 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 ራባ ሳካ ተራናባ ና ና ና ና ና ና ና ይሄ ሆዷ እዚህ ጋር ነበር አሁን አይታችኋል ና ና አንተ አይታህ ሆዷ የቱ ጋር ነበር በጣም ከፍታው ትልቅ ሆዳ እንደርጉ ሴት ነበር immediately ገባ ተመልከተው ባ ባሎ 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 ፖፖፖ አረ ለጌታ ክብር እልላላልበኝ ታናቴ መቷድኖኛል አባቴ እልላላልበኝ ከሳሼ መቷድኖኛል ጩዋጩዋት እልላላላ ከሳሼ እልላላልበኝ it was amazing ለኔ ራሱ በጣም ደንቆኛል ሆዶ የት ሄደ የቱ ጋር ነበር ስትመጣ ንገሪ እንዴ ነበር ሆዷ እዚህ ጋር መቀመጣችሁልኝ መቀመጣችሁልኝ እዚህ ጋር ነበር አሁን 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 እኔ ራሴ ምንድን ነው የተነፋ የታለ የታለ የታለ
Jesus. سموي من እንደምትል ስሙኝ ምን አልሽ አረም ጌታን መቀበል ፈልጋለሁ ጌታን መቀበል ፈልጋለሁ ጌታን መቀበል ፈልጋለሁ ወስ ሚራካል ጌታ ሄ እንደናናበ ታሳጄ ማጥዋድኖ ያጣባቴ እንደናና እየሰለላችሁ ወራላ جوتشن زرگی amazing هیچی کمامی گون نکومی اگزابر هوی بی اگزابی زاری تامراتن باینه ایچالو ناتی نادنال زاری هیوتی لانتا ستالو اکتلا حالو عالمن سیطانن کجالو یانتونیالو حتیاتین یکربلی بدلین یکربل سمین በህይወት መዝገብ ላይ ጻፈው እንኳን ደስ አለሽ እግዚአብሔር ልጅ ሆነሻል ዌልካም እንኳን ማማ እንኳን ደስ አለሽ ማማ ኢየሱስ ይባረክ አሜን አባታም እየተደነኩት ለምን እንደሆነ ልንገራችሁ ሴቲቷ ለመሄዷል ሳነሳት ዛጋት እንገዳገዳለች ልብሷ እዚጋ ነው ባይን ያየው immediately look ezi ga sidders amen amen bay amen kazare jemro beshta yetebale laish lele amen hospital atejim amen amen yeso bal no anta ah keta gerre metachu doni no ka doni ah doni lai yallachu ችንናt በህመምተኝነት መጣቋት ኢየሱስ ዛሬ ፈውሷታል አሜን እንኳን ደስ አላችሁ ደስ ይያላችሁ እልልናለብኝ እልልናለብኝ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።